በጌታ የተወደዳችሁ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። ክብር ለጌታ ይሁን። የሉቃስ ወንጌል ጥናት ምዕራፍ 16ን ጨርሰናል። ዛሬ ምዕራፍ 17ን የምናጠና ይሆናል። በምዕራፍ 17 ውስጥ በተለይ ሰዎችን በዚህ ምድር ላይ ወደ ተገለጠው የእግዚአብሔር መንግስት ገጽታ እልፍ የሚያደርግ ሐሳብ እናገኛለን። እንዴ ይላል ለደቀ መዛሙርቱም እንዲህ አለ፣ መሰናክል ግድ ሳይመጣ አይቀርም፣ ነገር ግን መሰናክሉን ለሚያመጣው ወዮለት። ከነዚህ ከታናናሾቹ አንዱን የሚያሰናክል ከማሰናከል ይልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይጠቅመው ነበር። ለራሳችሁ ተጠንቀቁ። ወንድምህ ቢበድልህ ገስጸው፣ ቢጸጸትም ይቅር በለው። በቀንም ሰባት ጊዜ እንኳን ቢበድልህ በቀንም ሰባት ጊዜ ተጸጸትሁ እያለ ወደ አንተ ቢመለስ ይቅር በለው ይላል። በእግዚአብሔር መንግስት ውስጥ የሚሰራው መርህ ይሄ ነው። መሰናክል ግድ ሳይመጣ አይቀርም፣ ግን መሰናክሉን ለሚያመጣው ወዮለት። ከነዚህ ከታናናሾቹ አንዱን ከማሰናክል የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይጠቅመው ነበር። እነዚህ ታናናሾች የተባሉት እነማን ናቸው ብለን ስንል የማቴዎሱ ምዕራፍ 18 እንደሚነግረን በእኔ ከሚያምኑት ከነዚህ ከታናናሾቹ የሚል ቃል አለ። አዲስ አማኞችን የሚመለከት ነው። እነሱ ጌታ ጋር እንዳይደርሱ እንዳያርፉ የመንግስቱ ዜጎች እንዳይሆኑ ዛሬውኑ በአብርሃም እቅፍ መሆናቸውን እንዳያረጋግጡ ዛሬውኑ የነፍሳቸውን መድኃን እንዳያረጋግጡ መሰናክል የሚያኖር ወዮለት። ትልቅ ጉዳይ ነው ይሄ። ታላቅ ወዮታ ነው እዚህ ጋር የተነገረው። ስለዚህ ማሰናከል በጣም ጌታን እጅግ የሚያሳዝን ነው። ምን ያህል ለአዲስ ነፍሳት ጌታ ዋጋ እንደሚሰጥ እውነትም በእርግጥ ዋጋ ሊሰጥ ይገባዋል። እንዴ ግን እናንተም ለራሳችሁ ተጠንቀቁ ይላል። ይሄ ማሰናከል በመጀመሪያ ለማያምኑ ሰዎችና ወደ ጌታ እየመጡ ላሉ ሰዎች ቢሆንም ቅሉ በቅዱሳን መካከል መርሆ ይሰራል። ከመጡም በኋላ ቢሆን ከዳኑም በኋላ ቢሆን የመሰናከል ጉዳይ አይነቱ ብዙ ነው። አንዳንዱ ወደ ጌታ እንዳይመጣ ሊሆን ይችላል። እንግዲህ ለአዲሶቹ ሲሆን ላለው ደግሞ በተለያየ መንገድ ህይወቱ እንዲሰነካከል እንዲደክም የሚያደርግ ውጤት ሊያመጣ ይችላል። እንደየሰው ልንወስደው እንችላለን። ዞሮ ዞሮ ግን ማንንም ማሰናከል በጌታ ፊት ትልቅ ጥፋት ነው፣ ትልቅ በደል ነው። እና ያው ሰባት ጊዜ እየበደለ ሰባት ጊዜ ይቅርታ የጠየቀ ቢመጣ ምን በለው ነው? ይቅር በለው ነው አይደል? ሰባት የሚለው የእግዚአብሔር ቁጥር ነው። ክብር ለጌታ ይሁን። ስለዚህ ምን ማለት ነው? ፍጹም ይቅርታ፣ እንደ እግዚአብሔር አይነት ይቅርታ። እግዚአብሔር ይቅር ሲል ይቅር ሊለው በሚችለው መጠን በልቡ ምንም ሳያስቀር ማለት እኮ ነው። እግዚአብሔር የተመሰገነ ይሁን። ሆ ይሄ እንዴት ነው? ከአይሁድም አለፈ በእግዚአብሔር መንግስት ውስጥ በቃ ዋናው ስታንዳርድ እስከ እግዚአብሔር ይቅርታ ድረስ እስከ ፍጹም ይቅርታ ደረሰ። እነ ጴጥሮስ እንደ አይሁድነታቸው ይህንን ሲያስቡት እዛ ላይ ማን መድረስ ይችላል? ጌታ ሆይ እምነት ጨምርልን አሉ። ያስብላል መሰለኝ አለ። ይሄን ተግባራዊ ለማድረግ የሚያስችለን አሁን ያለንበት የእምነት ግራውንድ አይፈቅድልንም። እንደዛ እኮ ሐዋርያትም ጌታን እምነት ጨምርልን አሉት። ጌታስ ምን አላቸው? ጌታም አለ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ
ይህንን ሾላ ተነቅለህ ወደ ባህር ተተከልብትሉት ይታዘዝላችሁ ነበር። ምናልባት እነሱ የፈለጉት ትልቅ እምነት ሀባብ የሚያክል እምነት ሊሆን ይችላል። ጉዳዩ ከሳይዝ ጋር አይደለም ነው ጌታ ኢየሱስ እያለ ያለው። ጉዳዩ ከኳሊቲ ጋር ነው። የሰናፍጭ ቅንጣት የሚያክል እምነትም ቢኖር ያ እምነት ጥራት ካለው ትክክለኛ ከሆነ ስራ ይሰራል። እግዚአብሔር የተመሰገነ ይሁን። ስራ ይሰራል እያለ ነው ያለው። ሌሎች ቦታዎች ይህንን ተራራ ተነቅለ ወደ ባህር ተወርወር ብትሉት ይሆናል ነው ስለ በለሷ ከተናገረ በኋላ። እዛ ጋር ትርጉሙ ሌላ ነው። በዛ ወቅት እንደ ተራራ ገዝፎ ያለውን የአይሁድ ስርዓት ሃይማኖት፣ የነቀያፋን ስርዓት ሃይማኖት ሊገፉት የማይችሉትን ተራራ ወደ ባህር ተወርወር ብትሉት፣ ወደ አህዛብ ተበተን ብትሉት ይሆናል። እዚህ ጋር ግን አውዱን ልናስብ ይገባል። እዚህ ጋር ያለው ሾላ ምንድን ነው? አሁን ይሄን ሾላ ተነቅለህ ነው እያለ ሾላን መንቀል የሚያስችል እምነት ምንድን ነው? አሁን እምነት ጨምሩልን ብለው እንዲጠይቁ ያደረጋቸውን ነገር መፈለግ አለብን። የከበዳቸው ነገር ምንድን ነው ቢባል በጣም እንደው ማሸነፍ የፈለጉት ነገር ምንድን ነው? እምነቱን የጠየቁት ለምንድን ነው ሲባል ይቅር ለማለት የሚያስችል ነው አይደል? ስለዚህ እንደ ሾላ የሆነባቸው ነገር ምንድን ነው? ልባቸውን እንፈትሸው እስኪ። ትልቅ ዛፍ ሆኖ ውስጣቸው ላይ በጣም የተተከለ ነገር ምንድን ነው? ያችሁ ሰው ሲበድለን ውስጣችን ሾላ ይተከላል ማለት እኮ የሆነ ቅሬታ፣ የሆነ ቂም፣ የሆነ መቋጠር፣ አንዳች የሆነ ነገር ይቅር ላለ ማለት የሚተናነቀን የስጋ የሆነ ነገር። እውነት እኮ ነው። በሾላ መመሰሉም አግባብ ይመስላል። ስሩም መራራ ነው፣ ፍሬውም መራራ ነው። ግን ደግሞ የሚያሳዝነው እንደዚህ አይነት ዛፍ በጣም ጠንካራ ስራ አለው፣ ቶሎ አይሞትም። በየስፍራው ደግሞ በቀላሉ ሊበቅልና ሊገኝ የሚችል መሆኑ አስገራሚ ነው። አሮጌው ሰው በደልን መቋጠር የመሳሰለ ነገር በቀላሉ ይመቸዋል። በተግባርም እኮ እስኪ እዩት። ሰው ለማስታረቅ ተቀምጣችሁ ታውቃላችሁ? እንዴት ከባድ ነው ሰው ራሱን ማሸነፍ። ይቅርታ መጠየቅ ለሰው እንዴት አይነት ከባድ ነገር ነው። ለሰዎች እንኳን ይቅርታ መጠየቅ ይቅርታ ለመቀበል ሰዎች እንዴት ራሳቸውን ማሸነፍ እንዴት ይከብዳቸዋል። የሾላ ስር ነው በውስጥ የተቋጠረ ነገር፣ በእግዚአብሔር መንግስት ግን የማይፈቀድ ነገር። የፈሪሳውያን ስርዓትና ወግ ይህን ሾላ አይነቅለውም። ይህን ሾላ የሚነቅለው የሰናፍጭ ቅንጣት የምታክል እምነት፣ በመንግስቱ በእግዚአብሔር መንግስት ውስጥ ያለውን በክርስቶስ ኢየሱስ የሆነ እምነት፣ እውነተኛ እምነት። ሰው በክርስቶስ ከሆነ አንድ የሚለው ነገር አለ። እግዚአብሔር በክርስቶስ ይቅር እንዳለን እኛም አይደል? እንደዛ እኮ ነው። እኛ ይቅር የተባልነው እልፍ መክሊት ነው። ሄደን ለመቶ መክሊት ሰውን እናንቃለን? ሊሆን አይችልም። ይቅርታም ሲኖር ከልብ ነው የሚሆነው። ይህ የመንግስቱ መርህ ነው። የእግዚአብሔር መንግስት መገለጫ ነው። እግዚአብሔር የተባረከ ይሁን። ስለዚህ ንጹህ እምነት ካለን፣ በክርስቶስ ያለን እምነት እውነተኛ ክርስቲያን ከሆንን፣ ይህ ጥራት ያለው እምነት እውነተኛ ክርስቲያን መሆን ወስዶ ወደ ውጭ መንቀል ይችላል። ይህንን ከባድ ስር ያለውን ዛፍ ማለት ነው። የፈለገ ያክል ቢሆን በክርስቶስ የማይቻል ነገር የለም ለማለት ነው ሐሳቡ። ከእናንተ የሚያርስ ወይም ከብትን የሚጠብቅ ባሪያ ያለው ከእርሻ ሲመለስ ወዲያው ቅረብና በማዕድ ተቀመጥ የሚለው ማን ነው? የምበላውን እራቴን አሰናዳልኝ፣ እስክበላና እስክጠጣ ድረስ ታጥቀህ አገልግለኝ፣ በኋላ ግን አንተ ብላና ጠጣ የሚለው አይደለምን? ያንን ባሪያ ያዘዘውን ስላደረገ ያመሰግነዋልን? እንዲሁ ደግሞ
የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ለናደርገው የሚገባንን አድርገናል በሉ ይላል። የረሙ አገልግሎት ቀደም ስለ እምነት አይተናል፣ አሁን ደግሞ አገልግሎት። እኛ እንደ ክርስቶስ ኢየሱስ ባሪያዎች የምንሰጣቸው የተለያዩ አገልግሎቶች አሉ። ግን አገልግሎት ስለሰጠን ሂሳብ የማወራረድ መብት አለን? ጌታ ሆይ አገልግያለሁ፣ ሰርቻለሁ፣ ለፍቻለሁ፣ ደክሜያለሁ፣ ወደ ተራራ ወጥቼ ወደ ሸለቆ ወርጄ ብዙ ህዝብ ባለበት አገልግዬ ሰብኬ እንዲብዬ ስለዚህ ይሄ ይገባኛል፣ አክሊል ይገባኛል ብለን የመብት ጥያቄ ማንሳት እንችላለን? ኢየሱስ ለኛ ጌታ ከሆነ እኛ ባሮች መሆናችን ግድ ነው። አይደለም እንዴ? ባሪያ ከሆንክ ደግሞ ስራህን ነው የሰራው፣ አለቀ። በይገባኛል ጥያቄ አይደለም ብድራታችንን የምናገኘው። ይህን እሱ ያደርገዋል። ማንም መብቴ ነው ብሎ አይጠይቅም። ልናደርገው የሚገባንን አድርገናል። ብድራቱንም ቢሰጥ እሱ ከሰጪው ነው። እሱም ራሱ ጸጋ ነው። ክብር ለጌታ ይሁን። እንደዚህ ዓለም ጌቶች ጽድቅን የሚያዛባ አይደለም። ኢየሱስ ጻድቅ ጌታ ነው። ለሚገባው የሚገባውን ይሰጣል። በእውነት በእግዚአብሔር መንግሥት ውስጥ ያለው ፍትሐዊ አስተዳደር እንደዚህ ነው። በጸጋ የተሞላ ነው። ክብር ለጌታ ይሁን። እና ይሄንን የመንግስቱን ጠባዮች ከተናገረ በኋላ በመጀመሪያ በርስ በርስ ግንኙነት ዙሪያ፣ ቀጥሎ በአገልግሎት ዙሪያ ምን አይነት ገጽታ እንዳላቸው የመንግስቱ ልጆች ከተናገረ በኋላ ያለፈው ዘመነ መግቦት አብቅቶ በአዲስ መርህ እግዚአብሔር እየመራ መሆኑን የአዲሲቱ መንግስት መመስረት የሚያበስር አንድ ተአምር እዚህ ስፍራ ላይ ሉቃስ ያስገባል። የት ነው ቦታው? ወደ ኢየሩሳሌም ሲሄድ ይላል። ከቁጥር 11 ወደ ኢየሩሳሌም ሲሄድ በገሊላና በሰማርያ መካከል አለፈ። ወደ አንዲት መንደር ሲገባ በሩቅ የቆሙ 10 ለምጻሞች ተገናኙት። እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው። እነሆም ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ፣ እያመሰገነውም በእግሩ ስር በግንባሩ ወደቀ። እርሱም ሳምራዊ ነበረ። ኢየሱስም መልሶ 10 አልነጹምን? 9ሳ ወዴት አሉ? ከዚህ ልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም። እርሱንም ተነሳና ሂድ እምነት አድኖሃል አለው። አስገራሚ ነገር ነው። ክብር ለጌታ ይሁን። እንግዲህ ጉዞ ላይ ነው፣ ከገሊላ እየመጣ ነው። ከዛ በኋላ ሰማርያን አቋርጠው ቀጥታ ጉዞ ወደ ደቡብ ወደ ኢየሩሳሌም ነው። እና እዛ ቦታ ላይ አንድ መንደር አለ። በዛች አንድ መንደር ትልቅ ስራ ተሰራ። በአንዲት መንደር ላይ 10 ለምጻሞች እንግዲህ በብሉይ ኪዳን የለምጽ ሕግ ታውቃላችሁ። ዘሌዋውያን 13 እና 14 ላይ የለምጽ ሕግ አለ። ለምጻም ከሆነ ከሰፈሩ ውጪ ነው የሚቀመጠው። ስለዚህ እነዚህ ሰዎች ከሰው ተገልለው የሚቀመጡ እንደሆኑ መረዳት እንችላለን። እንደውም ሕጉን ያከበሩ ነው የሚመስሉት። እነሱ በሩቅ የቆሙ ነው የሚላቸው። እና በሩቅ የቆሙት 10 ለምጻሞች ተገናኙት ይላል። ሩቅ ናቸው፣ አልተጠጉትም። እንግዲህ ቀርበው ያው ህጉን እንዳይጥሱ እንዳያረክሱ። እና እዛው ሆኖ ምንድን ነው ያሉት? ጸጋውን ገና አልተረዱ። አስቡት፣ በዘሌዋውያን 13 እና 14 ውስጥ ነው ያሉት እነሱ። እዛው በህጉ ዘመን ውስጥ ነው ያሉት። እና እየጮሁ በርቀት ኢየሱስ ሆይ ማረን አሉ። ይህን ጥያቄ ለሌላ ሰው ማቅረብ አይቻልም። ግን አንድ እውነት አለ። በምድር ላይ የእግዚአብሔር ልጅ በስጋ ተገልጦ በየስፍራው
ታላላቅ የኃይል ስራዎችን እየገለጠ ነው ያለው። ከእግዚአብሔር የሆነ ነገር የሚገኝበት አንድ ሰው በዛውት ያለው አንድ ሰው እርሱም ጌታ ኢየሱስ ብቻ ነው። ይህን ዝና ሰምቷል። ከዚህ በፊት ለምጻምን ሲያነጻ እንደነበረ እናስታውሳለን። እና ኢየሱስ ሆይ ማረን ብለው ጮሁ። በጣም የሚገርም ነው። እንደዛኛው ለምጻም በማቴዎስ 8 ላይ እንደምናየው ብትወድስ ልታነጻኝ ትችላለህ እንዳለው ሄዶ አልዳሰሳቸው። ያደረገው ምንድነው? ወይም ደግሞ ማረን ሲላቸው ምሪያቸዋለሁ በቃ ንጹ አላላቸው። ምንንም አላለ። ያለው ነገር ምንድነው? ሂዱና ራሳችሁ ለካህን አሳዩ ነው ያላቸው። ቀጥታ ለምጻቸው ባለበት ሁኔታ ነው። እንኳን ያኔ ዛሬም የህክምና መፍትሄ የለውም አይደል? ይህ በመላ ዓለም የታወቀ ነገር ነው። ከቆዳ በሽታዎች ሁሉ በህክምና የማይድን በሽታ ከተባለ ለምጽ ነው። በምን ሊድን ይችላል ታዲያ? አንድ ነገር ብቻ ነው ሊሆን የሚችለው፣ ፈዋሽህ እኔ እግዚአብሔር ነኝ አይደለም? በቃ በእግዚአብሔር አሰራር በራሱ መንገድ በጊዜ ውስጥ ከለምጽ የሚነጹበት ሁኔታ አለ ማለት ነው። ከነጹ መንጻታቸውን ሲያይ ካህኑ ወደ ሰው ይቀላቅላቸዋል፣ ንጹህ ነው ይለዋል፣ ካለበለዚያ ግን እርኩስ ነው ብሎ ይመልሰዋል። ስለዚህ በዚህ ህግ መሰረት ህጉን አክብሮ ከህግ በታች ላሉት የሚባለውን አለ፣ ሂዱና ራሳችሁን ለካህን አሳዩ አላቸው። ሄዱ። ከህግ በታች እንደሆኑ ራሳቸውን ለካህን ሊያሳዩ ምንም አልነጹም እኮ። እሱ ያላቸውን ግን ማመን ነበረባቸው። አማኞች ናቸው። አመኑ፣ ቃሉን አመኑ፣ ሁሉም አመኑ። በጣም ደስ ይላል። እየሄዱ እያሉ ነጹ ይላል። ምንም እኮ እዚህ ውስጥ እንግዲህ ካህኑ ጋር ሲደርሱ የነጻ ገላ ለማሳየት ነው። ሳይነጹ ነው ጉዞውን የጀመሩት። ሲሄዱ ሳሉ ግን ነጹ። ኦ ይህ ከእግዚአብሔር ኃይል ውጪ ምንም ሊሆን አይችልም። አሁን እነሱ ምንም በላያቸው ላይ የመንጻት ኃይል ቢገለጥም ግን ነፃ ሊወጡ አልቻሉም። ከህጉ ሊላቀቁ አልቻሉም። ቀጠሉ። ዘጠኙ አንዱ ግን በሰውነቱ ላይ የሆነውን ለውጥ በሚመለከትበት ጊዜ በእሱ ላይ የተከሰተው ነገር ከህጉ ስርዓት በላይ በለጠበት። እንዴ ይሄማ ምን ወርዛ አስኬደኝ? እንዴ ማን ነው ታላቅ? የተፈወሰውን አይቶ ንጹህ ነው የሚለኝ ነው ወይስ የፈወሰኝ? እግዚአብሔርን እያከበረ ያህዌህን የአብርሃም ይስሐቅ ያዕቆብን አምላክ እያከበረ እያመሰገነ መጣና በእግሩ ፊት በግንባሩ ወደቀ ይላል። ይህ ምን ማለት ነው? እግዚአብሔርን እዚህ ስፍራ ላይ አከብረ ያለው ማለት ነው። ያ ማለት የማይታይ አምላክ ምሳሌ ነው ማለት ነው። ኢየሱስ አይደል እንዴ? በእርሱ በሰውነቱ የመለኮት ሙላት ተገልጦ ይኖራል ማለት ነው። ሚገርም ነው። ቁጭ ብሎ ተከታታይ ትምህርት አልወሰደም፣ ግን በሰውነቱ በህይወቱ የሆነው ነገር በክርስቶስ ኢየሱስ ውስጥ ያለውን መለኮታዊ ክብር አየ። ተመለሰ፣ ወደሚበልጠው ተመለሰ። አንዳንድ ጊዜ እንዲህ ይሆናል። ተምረናል ከሚሉ መጽሐፍ ታውቀናል ከሚሉ ሰዎች ይልቅ እንደዚህ ያልተጠበቁ ልዩ ወገን የሆኑ በቃ የክርስቶስ ኢየሱስን ታላቅነት ከሌላው ይልቅ አጉልተው ያያሉ። ኢየሱስ መልሶ አስሩ አልነጹምን? ዘጠኙሳ ወዴት አሉ? ወዴት አሉ? ወደ ብሉይ ኪዳን ካህን፣ ወደ መንጻት ስርዓት፣ እዛ ሄደዋል እነሱ። ከዚህ ልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ። ከዛ እርሱንም ተነሳና ሂድ፣ እምነት አድኗል። ወደ ካህኑ ሂድ አይደለም፣ በቃ ሄዶ የመቅደስ ስርዓት እና የዘሌዋውያን ስርዓት ሙሴ ያዘዘውን መባ ለማቅረብ ወደ ካህኑ ሲሄድ አላየንም። ይህን ሰውዬ በቃ ራሱ አፕሩቭ አደረገለት። ዋው! በለጣቸው። እነዛ በምድር ላይ ካህናት ወደሆኑት ሄዱ። እርሱ ግን የማይለወጥ ክህነት ወዳለው በምድር እያለ በሰማይም ወደሚገኘው የእውነተኛይቱ ድንኳን አገልጋይ ወደሆነው ወደ ሰማያዊው ሊቀ ካህን ወደ ኢየሱስ ተመለሰ። አዎ ሥርዓተ ሌዋውያንን፣ ሥርዓተ መንጻትን፣
ሌላም ሌላውን ወደ ኋላችን እንጣለው። በክርስቶስ ኢየሱስ ማንነት እንወረስ። ከዛም ወደ እርሱ ዘንድ እንምጣ። በስሙ በተሰበሰብንበት በዚያ በፊቱ እንውደቅ። እንደዚህ ሰው እግዚአብሔርን እናምልክ፣ በመንፈስና በእውነት እናምልክ። ሳምራዊ ነው፣ ግን እሱ ወደ ተራሮች አልሄደም እንደ ሳምራውያን። አባቶቻችን በዚህ ተራራ ሰገዱ አለች ሴትየዋ። ይሄ ሰውዬ እግዚአብሔርን ለማክበር ወደ ገሪዛን ወይም ወደ ጌባል ተራራ አልሄደም። ይሄ ሰውዬ ወደ ሌሎች አማራጮች አልሄደም። ይሄ ሰውዬ ወደ ኢየሱስ መጣ፣ በእግሩ ስር ወደቀ። ክብር ለጌታ ይሁን። ከሃይማኖት ሃይማኖት ብንቀያይረው፣ ከኢየሩሳሌም ሰማርያን ብንመርጥ፣ ከሰማርያ ኢየሩሳሌምን ብንመርጥ ያው ነው። ሁሉም የሃይማኖት ስም አንድ ነው። የቦታ ልዩነት ነው። አማራጭ የሌለው ኢየሱስ ብቻ ነው። እሱ ፐርሰን ነው፣ ማንነት ነው። ግዑዝ ነገር አይደለም፣ ተራራ አይደለም፣ ሸለቆ አይደለም፣ ከተማ አይደለም። እርሱ ማንነት ነው። በእሱ እግር ስር እንውደቅ። እግዚአብሔርን እዛ ስፍራ ላይ በመንፈስና በእውነት ማምለክ እንችላለን። ክብር ለጌታ ይሁን። አሁን ይሄ ያለ በዚህ ሁኔታ ያለ ፈሪሳውያን መቼም ምንም አይጠፉም፣ እንደዛው አካባቢ ብዙ ጊዜ ይኖራሉ። ጌታ የራሱን መስመር ይዞ ነው ስራ የሚሰራው። ደቀ መዛሙርቱን ያስተምራል፣ የሚሰራውን ይሰራል በራሱ መንገድ በራሱ እቅድ መሰረት። ግን አይጠፉም። ይሄው ነው በዚህ ዓለም ላይ ሃይማኖተኞች አይጠፉም፣ እዚህም እዚያም ይኖራሉ። እና የሉም፣ እነሱ አብሰንት ናቸው በሂደት ውስጥ። አሁን እኮ መልስ እየተሰጠበት ነው እኮ ስለ እግዚአብሔር መንግስት። እዚህ ጋር ይሄ ሳምራዊ መጥቶ በኢየሱስ እግር ስር እየወደቀ ነው፣ በአይናቸው እያየ። እንደዚህ እያዩ ምን አሉ ፈሪሳውያን? የእግዚአብሔር መንግስት መቼ ትመጣለች? እዚህ እኮ እያዩ እኮ ነው የእግዚአብሔር መንግስት አይደል? የእግዚአብሔር መንግስት ምን አይነት ስራ እየሰራች እንዳለ አይናቸው እያየ፣ ስለ እግዚአብሔር መንግስት ጆሮአቸው እየሰማ እየተሰበኩ ምንም ገና ከእንቅልፋቸው አልባነኑም። የእግዚአብሔር መንግስት መቼ ትመጣለች አሉ ብለው ይጠይቁት። አሁን ብሉይ ኪዳንን ነው የሚያውቁት። ዳንኤልን ሊያውቁ ይችላሉ፣ ኢሳያስን ሊያውቁ ይችላሉ። የእግዚአብሔር መንግስት እንደምትመጣ ተነግሯል በብሉይ ኪዳን። ወደፊት ጌታ መሲሁ ንጉሱ በክብር ሲገለጥ ሊነግስ ሲመጣ በራሱ ላይ ብዙ ዘውዶችን አድርጎ ሲገለጥ ጠላቶቹን የእግሩ ረገጫ በሚያደርግበት በዚያ ቀን እንዴት እንደምትገለጥ በብሉይ ኪዳን የተነገሩትን ነገሮች ነው የሚያስቡት። የሆነ ቀን ወደፊት። በእርግጥ ትክክል ነው፣ አንድ ቀን የእግዚአብሔር መንግስት በኃይል ትገለጣለች። ግን እስከዛውስ ጌታ ኢየሱስ በኃይል ከመንገሱ በፊት በድካም መሞት ነበረበት። በቅድሚያ የኃጢአት ዕዳ መከፈል ነበረበት። እንዲና የመሳሰለውን የመሲሁን ታሪክ አያውቁትም። ትንቢተ ዳንኤል አልገባቸውም። ትንቢተ ዳንኤል ምዕራፍ 9 እኮ የሚለው ከ62 ጊዜ 7 በኋላ መሲህ ይገደላል፣ በእርሱ ዘንድ ምንም የለም ይላል። ቅዱሰ ቅዱሳኑ ሳይቀባ አስቀድሞ ይገደላል። አያችሁት? መጀመሪያ ዙፋን አይደለም፣ መጀመሪያ መስቀል አለ። ይሄና የመሳሰለው ነገር አይገባቸውም፣ አላወቁትም። ስለዚህ ያኛው የመጨረሻውን ብቻ እንደው መቼ ትመጣለች እና አላመኑበት። እሱ ምን እንዲላቸው ነው የሚፈልጉት? ከእሱ መረጃ ለማግኘት ነው ወይስ እንደው ምን ሊሆን ነው? ምንም አንዳንድ ጊዜ ቫልዩ የሌለው ዋጋ የሌለውን ጥያቄ እንዲሁ ጊዜ ለማባከን ብቻ ሰዎች ይጠይቃሉ። እንደዛ ናቸው። በኋላ ኢየሱስ እነሱ በመጡበት አቅጣጫ አይደለም ያላወቁትን ነው ሊነግራቸው የፈለገው። ያንንማ መጽሐፍት ይመሰክሩላቸዋል። አሁን ግን እንዲህ አላቸው። ምን አለ? የእግዚአብሔር መንግስት በመጠባበቅ አትመጣም። ይሄ ከጊዜ አኳያ። ሁለተኛ ደግሞም እነኋት በዚህ ወይም እነኋት በዚያ አይሏትም አለና፣ የእግዚአብሔር መንግስት በመካከላችሁ ናትና። ይሄ እግዚአብሔር መንግስት በመካከላችሁ ናት የሚለው ሁለቱንም ይመልሰዋል፣ የጊዜውንም የቦታውንም ጥያቄ። የእግዚአብሔር መንግስት መቼ ትመጣለች? ይኸው አሁን መጣለች ነው አይደል?
የት ነው ያለችው? ይሄው ዙናት ነው። ክብር ለጌታ። ለምን? እስቲ አንድ መንግስት የት ነው ያለው ብላችሁ ብትጠይቁ የት ነው? ዋና መገለጫው መሪው ነው አይደል? የአንድ መንግስት መገለጫ ማን ነው? መሪው ነው። በምድር ላይ መንግስት ያው ንጉሱ ያለበት አካባቢ ነው ቤተ መንግስት የሚባለው። ኢየሱስ በመካከላቸው ነው። የሚመጣው ዓለም ንጉስ ሁሉ ከእግሮቹ በታች የሚገዙለት የተቀባው ዳዊት ገና ሲጸነስ የአባቱን የዳዊትን ዙፋን ይወርሳል የተባለው በያዕቆብ ቤት ላይ ለዘላለም ይነግሳል የተባለው በሆሳዕና ዝማሬ ላይ በአባታችን ስም የምትመጣ የዳዊት መንግስት የተባረከች ናት ተብሎ የተዘመረለት መንግስቲቱን መስበክም መናገርም መግለጥም የሚችለው እርሱ በመካከላቸው። ዛሬ በድካም ነው ያለው። አዎ ምናልባት በአህያ ውርንጫ ይሆናል የሚገባው የዋህ ሆኖ። ነገ በአምባ ላይ ፈረስ ሆኖ የሚገለጥበት ጊዜ አለ። እነሱ ግን ያላወቁት በአህያይቱና በአህያይቱ ውርንጫ ላይ የዋህ ሆኖ በምድር ላይ ሲገለጥ በነቀፋው ወቅት በመገፋቱ ወራት ያለውን የንጉሱን ገጽታ አልተረዱም። ይህንንም ወቁት እያላቸው ነው እና ይህን እየነገራቸው ነው። እግዚአብሔር ይመስገን። ግን እናንተም ያላችሁት አይቀርም። ቀጣዩ ክፍል ያንን ነው የሚያሳየን። ከ22 እስከ 37 የሆነ ቀን አለ በኃይል የምትገለጥበት ያች ቀን በሚል እነሱ ካነሱ ጥያቄ በመነሳት የሚመጣውን የሰው ልጅ በክብር የሚገለጥበትን የእግዚአብሔር መንግስት ከሰማይ በኃይል የምትገለጥበትን የወደፊቱን ጊዜ ማስተዋወቅ ይጀምራል። ይህ ለሳምንት ይቆያል።